ሰላም እንዴት ናችሁ? የቻናል ውድ ቤተሰቦች፣ ብዙ ጊዜ ኮምፒውተር ላይ የዲስክ ፌለር አጋጥሞን ወይም በቫይረስ ኢንፌክትድ ሆኖ ኮምፒውተራችን ወይም ሰንበዲ ሴቭ ያደረግነውን ወይም ስቶር ያደረግነውን ዳታ ሊያጠፋብን ይችላል። ስለዚህ ይሄ ከመፈጠሩ በፊት ኮምፒውተራችን ላይ ያሉ በጣም ሴንሲቲቭ የሆኑ ዳታዎችን ምን ማድረግ አለብን? ኮፒ አድርገን ሌላ ቦታ ማስቀመጥ ይጠበቅብናል። ልክ ፋይሎቻችን ኮፒ አድርገን ሌላ ቦታ እንደምናስቀምጠው ሁሉ የፔጅ3 ላይ የምንሰራውን ካምፓኒ ወይም የፔጅ3 ካምፓኒ ባካፕ ማድረግ ይጠበቅብናል። በኤክስተርናል ዲቫይሶችን ተጠቅመን ባካፕ ማድረግ ይጠበቅብናል። እንዴት ባካፕ እናደርጋለን የሚለውን አይተን ነበር ከዚህ በፊት። እንዲሁም ኮምፒውተራችን ላይ ቅድም የጠቀስኳቸው የዲስክ ፌለር በቫይረስ ወይም በተለያዩ ነገሮች ካምፓኒያችን ቢጠፋ ባካፕ ያደረግነውን እንዴት ሪስቶር አድርገን እንጠቀማለን የሚለውንም አይተናል። ዛሬ ደግሞ የምናየው አመቱ ሙሉ ሂሳብ ስንሰራ ቆይተን ከሐምሌ እስከ ሰኔ 30 ድረስ ሂሳብ ስንሰራ ቆይተን ሰኔ ላይ ክሎዝ ማድረግ አለብን፣ መዝጋት ይጠበቅብናል። በፈረንጅ የምንሰራ ከሆነ ደግሞ ከጃንዋሪ እስከ ዲሴምበር ድረስ ሰርተን ዲሴምበር ላይ ክሎዝ ማድረግ ይጠበቅብናል። የፔጅ3 ሲስተምን ወይም ሌሎች ሲስተሞችን ማንጠቀም ከሆነ ማኑዋሊ የምንሰራ ከሆነ ክሎዚንግ ማኑዋሊ መስራት ይቻላል፣ ማኑዋሊ መስራት እንችላለን። ማኑዋሊ ስንሰራ ምንድነው የምናደርገው? ቴምፖራሪ አካውንቶችን እና ኤክስፔንስ እና ኢንካምን ወደ ኢንካም ሳመሪ አካውንት ክሬት አድርገን ወደ ኢንካም ሳመሪ ትራንስፈር እናደርጋቸዋለን። ፋይናሊ ኔት ኢፌክቱን ደግሞ ወደ ካፒታል ትራንስፈር እናደርጋለን ማለት ነው። ፎር ኤግዛምፕል ኤክስፔንስ ኖርማል ባላንሱ ዴቢት ነው። ወደ ኢንካም ሳመሪ ለመውሰድ የምናደርገዋለን ክሬዲት እናደርገዋለን። ኢንካም ሳመሪ ዴቢት እናደርጋለን። ኢንካም ደግሞ ኢንካምን ዴቢት እናደርጋለን። ኢንካም ሳመሪን ክሬዲት በማድረግ ወደ ኢንካም ሳመሪ እናጠቃልላቸዋለን ማለት ነው። ፋይናሊ ድርጅታችን ኔት ኢንካም ሊኖረው ይችላል ወይም ኔት ሎስ ሊያስመዘግብ ይችላል። ኔት ኢንካም ካስመዘገበ ካፒታላችን በአገኘነው ኔት ኢንካም ልክ ያድጋል ማለት ነው። ስለዚህ ኢንካም ሳመሪያችን ወደ ካፒታል አካውንት ትራንስፈር እናደርገዋለን። ትራንስፈር ስናደርግ ኔት ኢንካም ከሆነ ካፒታላችን ያድጋል፣ ኔት ሎስ ከሆነ ካፒታላችን በዛው አማውንት ይቀንሳል። ይህን ሁሉ ከመስራታችን በፊት ግን ምን ማድረግ ይጠበቅብናል? አት ኤንድ ኦፍ ዘ ይር በእኛ ኬዝ ሰኔ ላይ ምን ማድረግ አለብን? አጀስት የሚደረጉ አካውንቶችን አጀስት ማድረግ አለብን። ለምሳሌ የካረንት አሴት ውስጥ ፕሪፔድ ኢንሹራንስ ካለ፣ ፕሪፔድ ረንት ካለ እነዚህን ምን ማድረግ አለብን? ኤክስፓየር ያደረገውን አማውንት ካልኩሌት አድርገን ወደ ኤክስፔንስ መቀየር ይጠበቅብናል፣ ጆርናላይዝ ማድረግ ይጠበቅብናል ማለት ነው። ምክንያቱም ኔት ኢንካማችን አፌክት ስለሚያደርግ ኤክስፔንስ መመዝገብና ለመመዝገባችን ማለት ነው። ሌላው ፊክስድ አሴት አለ። ፊክስድ አሴትም በተመሳሳይ አጀስትመንት ይሰራለታል። ምክንያቱም ፊክስድ አሴቶች የእርጅና ቅናሽ ኳልኩሌት ስለሚደረግላቸው ማለት ኳልኩሌት እናደርጋለን። ያገኘነውን የእርጅና ቅናሽ ጆርናላይዝ እናደርጋለን። ኔት ኢፌክቱ ኢንካማችን ላይ ይታያል ማለት ነው። ስለዚህ እነዚህን ስራዎች ከጨረስን በኋላ ቀጥታ ወደ ምንድነው የምንሄደው? ወደ ክሎዝ ወደ ማድረግ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የደወል ምልክቷን በመጫን ቻናሉ ላይ የሚለቀቁ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬው ቱቶሪያል ነው የሚሄደው። ቅድም እንዳልኳችሁ ክሎዚንግ ከመስራታችን በፊት መስራት ያለብንን መስራት ይጠበቅብናል። አጀስትመንቶችን ካሉ አጀስት ማድረግ ይጠበቅብናል። አጀስት ካረግን በኋላ ግን ቀጥታ ክሎዚንግ መስራት እንችላለን ማለት ነው። እዚህ ጋር እንደምታዩት የዚህ ካምፓኒ አካውንቲንግ ፔሪዮዱን እንየው። የ2016 በጀት ይር ነው። ከፔሪዮድ 1 እስከ ፔሪዮድ 12 ጃንዋሪ ላይ የሚነሳው የሚያልቀው ዲሴምበር ላይ ነው። ሁለተኛው አመት ደግሞ ከጃንዋሪ ፔሪዮድ 13 እስከ 24 ነው። ከጃንዋሪ 1 ተነስቶ እስከ ዲሴምበር 31 2017 ድረስ ይሄዳል ማለት ነው። አሁን ክሎዝ የምናደርገው የትኛው ነው? ከፔሪዮድ 1 እስከ ፔሪዮድ 12 ያለውን ይሆናል ማለት ነው። ይህን ክሎዝ ስናደርግ ፋይናሊ የምናገኘው ውጤት ምንድን ነው የሚሆነው? 2016 የሚባል አይኖረንም። 2017 እና 2018 ይመጣል ማለት ነው። ፔሪዮድ ስትራክቸራችን ላይ ይሄኛው ስለሚዘጋ ማለት ነው።
ኦኬ ክሎዝ ስናደርግ ደግሞ እዚህ ጋር ቴምፖራሪ አካውንቶች ወደ ዜሮ ይቀየራሉ። ወደ ኢንካም ሳመሪ ትራንስፈር ሆነው ዜሮ ይሆናሉ ማለት ነው። ስለዚህ የመዘገብናቸው ትራንዛክሽኖች በሙሉ ክሎዝ ከተደረገ በኋላ ክሎዝ የተደረገው ካምፓኒ ላይ አይኖሩም ማለት ነው። ክሎዝ ከማድረጋችን በፊት እስቲ ኔት ኢንካሙን እንየው። በኋላ ኔት ኢፌክቱን ለማየት ፋይናንሻል ስቴትመንት ውስጥ እንገባና ኢንካም ስቴትመንት የሚል አለ። እዚህ ጋር ስናየው ካምፓኒያችን ያስመዘገበው ኔት ሎስ ነው። እዚህ ጋር ሎስ ነው እንደምታዩት 73.87 ሎስ ነው። እቺ ሎስ ትራያል ባላንሳችን ላይ መታየት አለበት። ፋይናሊ ትራያል ባላንሳችን ቼክ ስናደርግ እዚህ ጋር ትራያል ባላንሱን እንየው። ትራያል ባላንሱን ስናየው እዚህ ጋር ካፒታል አካውንታን ሪተርን ረኒንግ ላይ ነው የሚመጣው። ስለዚህ ከ100 ሺህ 73 ነጥብ ሰምቲንግ ተቀንሶ የሚገኘው ውጤት ይሆናል ማለት ነው። እዚህ ጋር የሚመጣልን ፋይናል ክሎዝ ስናደርግ ማለት ነው። እነዚህ አካውንቶች ይዘጋሉ። ቴምፖራሪ አካውንቶች ስለሆኑ ፐርማነንት አካውንቶች ብቻ ወይም የባላንስ ሺት አካውንቶች ብቻ ነው ፋይናሊ ዲስፕሌይ የሚሆኑት። ኦኬ እዚህ ጋር አይተናል ፋይናንሻል ስቴትመንታችን። ሌሎችን እነዚህ ጆርናል ሪሌትድ የሆኑ ወይም ሪከርድ ያደረግናቸውን ትራንዛክሽኖች መጀመሪያ ፕሪንት ማድረግ ይጠበቅብናል ክሎዝ ከማድረጋችን በፊት ማለት ነው። ኦኬ ቀጥታ ወደ ክሎዚንግ ነው የምንሄደው። ታስክ ላይ እንሄድና እዚህ ጋር ሲስተም የሚል ነገር አለ። ሲስተም ላይ ይር ኢንድ ዊዛርድ ስንመርጥ ይር ኢንድ ዊዛርድ ዊንዶው ዲስፕሌይ ይሆናል። እዚህ ጋር ኦፕኒንግ ይራችን ያሳየናል። ካረንት ኦፕኒንግ ይራችን ጃንዋሪ 1 2016 ቱ ዲሴምበር 31 2016 ነው። ሁለተኛው ኦፕኒንግ ይራችን ጃንዋሪ 1 2017 እስከ ዲሴምበር 31 2017 ነው። ክሎዝ የምናደርገው ይሄኛው ይሆናል የመጀመሪያው ማለት ነው። የፔሮል ታክስ ይር በእኛ ሀገር ኮንቴክስት ስለሌለ እንተዋለን። ኔክስት እንለዋለን። ኔክስት ስንል ክሎዝ የሚደረገው የትኛው ነው? እዚህ ጋር እንዳያችሁት ሁለት አለ፣ ፊዚካል ይር እና ፔሮል ታክስ ይር። ክሎዝ የምታደርገው ፊዚካል ይሩን ነው ፔሮል ታክስ ይሩን ነው ብሎ ይጠይቀናል። እዚህ ጋር አንዳንድ ሀገሮች ላይ የፔሮል ታክስ ይር እና ፊዚካል ይሩ የተለያየ ይሆናል መነሻው። አሁን ይሄ ጃንዋሪ ነው የተነሳ ከጃንዋሪ ዲሴምበር 31 ይሄም ጃንዋሪ እስከ ዲሴምበር 31 ምናልባት ይሄ ጃንዋሪ ሳይሆን ፌብሩዋሪ ቢሆን እዚህ ጋር ክሎዝ እንድናደርግ የሚያመጣልን ኦፕሽን እነዚህ ሶስቱ ክፍት ይሆናሉ ማለት ነው። የተለያየ ፔሪድ ከሆነ ሁለቱን አንድ ላይ ክሎዝ ማድረግ አይቻልም። ስለዚህ እነዚህ አክቲቭ ይሆናሉ። ኢን አወር ካንትሪ ኮንቴክስት ግን እነዚህ ነገሮች ስለማይኖሩ ይሄን እንመርጣለን። ሁለቱም ተመሳሳይ ስለሆነ ፊዚካል ይርን ኤንድ ፔሮል ታክስ ይር እንመርጥና ኔክስት እንለዋለን። ሌላው ቅድም እንዳልኳቸው ጀነራል ጆርናል፣ ካሽ ሪሲት ጆርናል፣ ካሽ ዲስፐርስመንት ጆርናል፣ ሴልስ ጆርናል፣ ፐርቼዝ ጆርናል ኤንድ ጀነራል ሌጀር ሹድ ቢ ፕሪንትድ ፕሪንት መደረግ አለባቸው። ፕሪንት መደረግ ስላለባቸው እዚህ ጋር ቲክ ማርክ ያደርጋቸዋል። እነዚህ ቼክ ማርኩ እንዳለ ኔክስት ብለው አውቶማቲካሊ ፕሪንት ማድረግ ይጀምራል። ጀነራል ጆርናላችን ፕሪንት ያደርጋል። ካሽ ሪሲት ጆርናሉን ፕሪንት ያደርጋል። እዚህ የተዘረዘሩትን ጆርናሎች በሙሉ ፕሪንት ያደርጋል። ምክንያቱም ክሎዝ ካደረግን በኋላ ጆርናል የሚባል ስለማይኖር ማለት ነው። እኛ ግን ቀድመን ፕሪንት ስለምናደርግ ሁለተኛ ፕሪንት መደረግ ስለሌለበት ምንለዋለን ቼክ ነን ፕላስ ፕሪንት ስናደርግ ዲዛይን አድርገን የድርጅቱ የራሱ ሪፖርት ፎርማት ይኖረዋል። ወደዛ ፎርማት ወደ ኤክሴል ኤክስፖርት አድርጎ በዛ ፎርማት መሰረት አዘጋጅቶ ነው ፕሪንት ማድረግ ያለበት። እዚህ ጋር አውቶማቲካሊ ፕሪንት የምናደርገው ከሆነ ፒስትሪ በራሱ ፎርማት ነው ፕሪንት የሚያደርገው ከኛ ፎርማት ጋር ማች ሊያደርግ ስለሚችል በራሳችን ፎርማት ለመስራት ሪፖርት ላይ ገብተን ጄነሬት አድርገን ራሳችን ዲዛይን አድርገን ነው ፕሪንት ማድረግ ያለብን። አክቹዋሊ ሪፖርት እንዴት ጄነሬት ይደረጋል፣ እንዴት ወደ ኤክሴል ኤክስፖርት አድርገን ፎርማት ማድረግ እንችላለን የሚለውን በሌላ ቪዲዮ እናየዋለን። አሁን ቀጥታ ኔክስት ነው የምንለው ማለት ነው። ቼክ ማርኩን ካጠፋን በኋላ ኔክስት እንለዋለን። ከዛ የሚቀጥለው ስቴፕ ኢንተርናል አካውንቲንግ ሪቪው። ባይ ዘ ዌይ ይሄ ኢንተርናል አካውንቲንግ ሪቪው የፒስትሪ አካውንቲንግ ሶፍትዌሮች በሙሉ ላይ አይኖርም፣ ይለያል። አሁን የፒስትሪ ሶፍትዌሮች አሉ በቨርዥን ይለያዩ። 2007 አለ፣ 2005 አለ፣ 2010 አለ፣ 2022 ኢቨን እንትናቸው ይለያል። ፒስትሪ አካውንቲንግ ኮምፕሌንት፣ ፒስትሪ ኳንተም፣ ፒስትሪ ፕሪሚየም የሚባሉ አሉ። ይሄ ኦፕሽን ላይኖር ይችላል ሌሎቹ ላይ ማለት ነው። ኢንተርናል አካውንቲንግ ሪቪው እዚህ ጋር
ብንመርጠው ምንድነው የሚያደርገው? በተለይ ተሰብሳቢ እና ተከፋይ እንትኖች ካሉ አካውንቶች ካሉ እነዛን ፕሮፐርሊ በሰዓቱ መክፈል ወይም ኮሌክት ማድረግ ያለብንን ከሲስተሙ ነቅሶ እንዲያወጣልን ከፈለግ ይህን መምረጥ እንችላለን። ኢንተርናል አካውንቲንግ ሪቪው የሚለውን መምረጥ እንችላለን። አለበለዚያ ግን ክሎዝ ብቻ ለማድረግ ከሆነ ኔክስት እንለዋለን ማለት ነው። ኔክስት ካልን በኋላ የመጨረሻው እዚህ ጋር ኔክስት የሚለው ኢንአክቲቭ ይሆናል። ምክንያቱም ኔክስት ብለን ክሎዝ ከማድረጋችን በፊት ካምፓኒው ባካፕ መሆን አለበት። ምክንያቱም ክሎዝ ከተደረገ በኋላ መመለስ ስለማይችል ባካፕ እንድናደርግ ያስገድደናል። ባካፕ እናደርገዋለን። ባካፕ የሆነ ቦታ የሆነ ሎኬሽን ላይ ባካፕ ማድረግ እንችላለን። ባካፕ ካላረግን እቺ አክቲቭ አትሆንም። እቺ ኔክስት የምትሏ አክቲቭ አትሆንም። ስለዚህ ባካፕ ማድረግ ይጠበቅብናል ማለት ነው። ምክንያቱም ክሎዝ ካረግን በኋላ ትራንዛክሽኖችን ስለማናገኛቸው ባካፕ ካረግን በኋላ ግን ባካፑ ላይ ሪስቶር አድርገን ትራንዛክሽኑን ማግኘት እንችላለን። ለዛ ፐርፐዝ ነው ሂስትሪ የሚያስገድድን። አሁን አክቲቭ ሆኗል። ኔክስት እንለዋለን። አሁን ኔክስት ስንለው እዚህ ጋር እዚህ ስቴፕ ላይ ሁለት ኦፕሽኖች አሉ። ፋይናሊ ክሎዝ ካደረግን በኋላ ዲስፕሌይ የሚሆነው እንትን አለ፣ አካውንቲንግ ፔሪድ አለ፣ አካውንቲንግ ይር አለ። እሱ ላይ እዚህ ጋር ዲሳይድ እናደርጋለን። አሁን ለምሳሌ እዚህ ጋር ከረንት ፊዚካል ይር ሪድ ኦንሊ ካልነው ከረንት ፊዚካል ይራችን ማለት አሁን 2016 የምንዘጋው ማለት ነው። እሱን ሪድ ኦንሊ እንዲነበብ ብቻ አድርገን ኤዲት እንዳይደረግ አድርገን ማስቀመጥ እንችላለን። ያ ማለት ከፔሪድ 1 እስከ ፔሪድ 12 ይቀመጥና ከፔሪድ 13 ብሎ ይጀምራል ማለት 2017 የሚባል አይኖረንም ማለት ነው። ብዙ ጊዜ እዚህ ካሽ ኮሌክሽን ጋር የሚሰሩ ድርጅቶች ይህን እንዲጠቀሙ ይበረታታሉ። ምክንያቱም ባክ ሂስትሪ ማየሪ በተለይ ተሰብሳቢ ምናምን ካለ ከማን ነው መሰብሰብ ያለብን፣ ስንት ነው መሰብሰብ ያለብን፣ የተመዘገበበት ቀን፣ ኢንቮይስ ነምበሩ፣ ሌሎች ሂስትሪዎችን ማየት ስንፈልግ ማግኘት የምንችለው ይሄኛውን ካረንት ፊዚካሊ ሪድ ኦንሊ ሆኖ ይቀመጣል ማለት ነው። ትራንዛክሽኖቹ ማግኘት ይቻላል፣ ኤዲት ማድረግ አይቻልም። ይሄኛውን ከመረጥን ግን በሙሉ እንትን ያደርጋቸዋል፣ ክሊር ያደርጋቸዋል። ጆርናሎቹ አይኖሩም። ግን እዚህ ጋር አድቫንቴጁ ምንድነው? 2 አመት እንትን ያደርገናል። ካምፓኒያችን ኤክስቴንድ ያደርጋል። የ2017 እንሰራለን፣ 2018 እንሰራለን ማለት 2 አመት ቻርት ፈታ አካውንት ወይም ቢግኒንግ ባላንስ አናስገባ መቀጠል እንችላለን ማለት ነው። ስለዚህ ሪኮማንድ የሚደረገው ኔክስት ፊዚካል ይር ይሆናል ማለት ነው። ኔክስት እንለዋለን። ከዛ እዚህ ስቴፕ ላይ የሚዘጋውን ያሳየናል። ዘ ፎሎዊንግ ፊዚካል ይር ዊል ቢ ክሎዝ። ፊዚካል ይሩ የሚዘጋው የ2016 ነው ይለናል። የሚከፈተው ደግሞ 2017 ይከፈታል፣ 2018 ይከፈታል። ጠቅላላ 24 ፔሪድ ይኖረናል ማለት ነው። ኔክስት ከዛ የመጨረሻው ስቴፕ ነው። እዚህ ጋር ቢጋን ክሎዝ የሚለውን ክሊክ ስናደርግ ክሎዝ ማድረግ ይጀምራል። ኮምፒውተራችን ዩፒኤስ ሊኖረው ይገባል። ምክንያቱም ክሎዝ እያደረገ መብራት መጥፋት የለበትም። መብራት ከጠፋ ዳታችን ኮራፕት ስለሚሆን ክሎዝ ከማድረጋችን በፊት ዩፒኤስ ኮምፒውተራችን ላይ መኖር አለበት ማለት ነው። ምክንያቱም አንዳንድ ካምፓኒ ትራንዛክሽናቸው ብዙ ስለሚሆን ክሎዝ የሚያደርግበት ጊዜ ረዥም ይሆናል። ረዥም ከሆነ ደግሞ በመሀል መብራት ከጠፋ ዳታችን ሎስ ልናደርግ ስለምንችል ዩፒኤስ መኖር ይጠበቅበታል፣ ወይም ጄኔሬተር ስታንድ ባይ ማድረግ ይጠበቅብናል ማለት ነው። ፊኒሽ ስንለው ክሎዚንግ ያልቃል። እዚህ ጋር ፔሪድ ራሱ ፔሪድ ስትራክቸራችን ይቀየራል። የተቀየረ አሁን እዚህ ጋር እንደምታዩት ቅድም ይሄ ከፔሪድ 1 እስከ ፔሪድ 12 ድረስ የነበረው 2016 ነው የነበር። ከፔሪድ 13 እስከ ፔሪድ 24 2017 ነው የነበር። አሁን ግን ከ1 እስከ 13 2017 ከ13 እስከ 24 2018 ይሆናል ማለት ነው። አሁን ቅድም እንዳልኳችሁ እዚህ ጋር ሪፖርት ላይ ገብተን እነዛን ጆርናሎች ብናይ ለምሳሌ ካሽሪዝ ጆርናል ብናይ ዳታ የለውም፣ ምክንያቱም ተዘግቷል። ካሽ ዲስፐርስመንት ጆርናል ላይ ብንሄድ ዳታ የለውም፣ ምክንያቱም ተዘግቷል። እዚህ ጋር ጀነራል ጆርናል ላይ ብንሄድ የለውም፣ ተዘግቷል። ትራያል ባላንስ ላይ ስንሄድ
እዚህ ጋር ኖሚናል አካውንቶች ወይም ቴምፖራሪ አካውንቶች የካፒታል የኢንካም እና የኤክስፔንስ አካውንቶች ተዘግተዋል። ወደ ምን ወደ ሪተርን ደሪንግ አካውንት። ሪተርን ደሪንግ አካውንታችን 100 ሺህ ብር ነው የነበረ። አሁን ግን 99,926 ከ13 ሳንቲም ሆኗል። ያ ማለት በ73 ብር ቀንሷል ማለት ነው። ኔት ሎሱን ቅድም ስላያችሁት ማለት ነው። ስለዚህ ክሎዝ ተደርጓል። እዚህ ካምፓኒ ላይ ቢጊኒንግ ባላንስ ማስገባት አያስፈልግም። ቻርት ኦፍ አካውንት መመስረት አያስፈልግም። ቀጥታ መቀጠል እንችላለን ማለት ነው። የ2016 ኤንዲንግ ባላንሱ ለ2017 ቢጊኒንግ ባላንስ ሆኖ ስለመጣ ማለት ነው። ኦኬ የዛሬው ቱቶሪያል ይህንን ይመስላል። ጊዜያችሁን ሰጣችሁ ስትከታተሉ ስለነበር በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።